ሰላም ጤና ይስጥልን የተወደዳችሁ የዚህ ቻናል ቤተሰቦች በያላችሁበት ሁሉ ሰላምና ፍቅር ይንገስላችሁ እያለን በዛሬው ጉዳያችን እንግዲህ የዩኒት 5 እና የዩኒት 6 የሪቪው ኩዌሽኖችን ምንሰራበት ሰዓት ላይ ተገናኝተናል። አዳዲስ ቪዲዮዎች ወደ እናንተ እንዲዘልቁ ወደ እናንተ እንዲሻገሩም የሰብስክራይብ ምልክቷን መጫንን አትርሱ እንላለን። እንግዲህ ዩኒት 5 ባንኪንግ ኤንድ ፋይናንስ በሚል ጉዳይ በርካታ ነገሮችን አይተናል። የመጀመሪያው ፋይናንሻል ኢንተርሚዲየትስ ምንድነው የሚለውን ጉዳይ በዝርዝር አይተናል። ከዛ ሲቀጥል ደግሞ ፋይናንሻል ማርኬት ምንድነው፣ ፋይናንሻል ማርኬቶች የሚባሉት እንግዲህ መኒ ማርኬት፣ ካፒታል ማርኬት የሚሉ ጉዳዮችንም በዝርዝር አይተናል ማለት ነው። እሱን ካየን በኋላ እንግዲህ በርካታ ጉዳዮችን ኢንትሮዳክሽን ቱ ፋይናንሻል ኢንስቲትዩሽን የተቋማት ሁኔታንም አይተናል ማለት ነው። ተቋም ማለት ምን ማለት ነው የሚለውን በሰፊው አይተናል። ሌላኛው ባንኪንግ ፋይናንሻል ኢንስቲትዩሽን እንግዲህ ባንኪንግ ፋይናንሻል ኢንስቲትዩሽኖችንም አይተናል። ነን ባንኪንግ ፋይናንሻል ኢንስቲትዩሽን የሚባሉትንም በሰፊው አይተናል። ሌላኛው ሂስቶሪካል ዴቨሎፕመንት ባንክስ ኢን ኢትዮጵያ በሚል ጉዳይም ሂስቶሪካሊ ባክግራውንዱ ምን ይመስላል የሚለውን ጉዳይ በሰፊው አይተናል ማለት ነው። ቤዚካሊ እንግዲህ 5.4.2 ሮልስ ኤንድ ፋንክሽን ኦፍ ባንክስ ኢን ኢትዮጵያ በሚል ጉዳይም ደግሞ በሰፊው ተነጋግረናል። ለዚህ ውስጥ እንግዲህ 3 ባንኮች አሉ። ናሽናል ባንክ ኦፍ ኢትዮጵያ፣ ኮመርሻል ባንክ ኦፍ ኢትዮጵያ፣ ዴቨሎፕመንት ባንክ ኦፍ ኢትዮጵያ የሚሉ ፋንክሽኖቹ ምንድናቸው፣ ሮሎቹ ምንድናቸው የሚሉ ጉዳዮችንም አይተናል። ለምሳሌ ናሽናል ባንክ ኦፍ ኢትዮጵያ ሮሉ ምንድነው? the first one is it prints the currency and emits the coins ገንዘብ ያትማል፣ ሳንቲሞችን ኦልሬዲ ፕሪንት ያደርጋል። issue bonds, treasury bills, promissory notes and behalf of the government ቦንዶችን ኢሹ ያደርጋል፣ የመንግስት ግምጃ ቤቶችን ኢሹ ያደርጋል። ሜንቴን ላው ሌቭል ኦፍ ኢንፍሌሽን እንዲኖር ሜንቴን ያደርጋል፣ ሬጉሌት ያደርጋል ማለት ነው። በትንሹ እነዚህ ሮሎችን አይተናል። ሌላኛው ኮመርሻል ባንክ ኦፍ ኢትዮጵያ ነው። የኢትዮጵያ ንግድ ባንክ ደግሞ በርካታ ሮሎች አሉት። ከነዚህ መካከል saving deposit for the households or individuals and firms. It gives loans to household and firms, purchase, sell and purchase foreign currency የሚሉ ጉዳዮችንም አይተናል ማለት ነው። ሌላኛው እንግዲህ ዴቨሎፕመንት ባንክ ኦፍ ኢትዮጵያ ነው። የኢትዮጵያ ልማት ባንክ ሮሎቹ ምንድናቸው? ዳር ቤዚካሊ ዳት ሩልስ ሁለት ሮሎች አሉት። the first one it provides loans for the development of agriculture and industrial sectors። እንግዲህ የዴቨሎፕመንት ኦፍ አግሪካልቸራል ሴክተር ላይ እና ኢንዱስትሪያል ሴክተር ላይ የተሰማሩ ሰዎች ብድር ይሰጣል ማለት ነው። ባንኩ ፋይናንስ የሚያደርገውን ፕሮጀክቶችን ኮንትሮል ያደርጋል ማለት ነው። እነዚህን አይተናል። ሌላኛው ማይክሮ ፋይናንስ ኢንስቲትዩሽን የሚባሉትንም አይተናል። ማይክሮ ፋይናንስ ማለት እንግዲህ it needs about a small capital and human resource የሚጠይቁ ናቸው ማለት ነው። ሌላኛው እንግዲህ ማይክሮ ክሬዲት ምንድነው? ማይክሮ ክሬዲት ማለት ለሰዎቹ that means ለቢዝነስ ሰዎቹ ብድር መስጠት ማለት ነው። ብድር የሚሰጠው ደግሞ without collateral መሆኑን አይተናል። እንግዲህ 5.6 ኤሌክትሮኒክ ባንኪንግ ነው። ኤሌክትሮኒክ ባንኪንግ ማለት ደግሞ ኤሌክትሮኒክ ዲቫይስን ተጠቅመን ገንዘብን ከአንድ አካውንት ወደ ሌላ አካውንት ትራንስፈር የምናደርግበት ሲስተም ነው። እንግዲህ ኤሌክትሮኒክ ባንኪንግ ውስጥ ኢንክሉድ ሊያደርጋቸው የሚችሉ ጉዳዮች አንደኛው አውቶሜትድ ቴለር ማሽን ወይም ኤቲኤም መሆኑን አይተናል። ሁለተኛው ዳይሬክት ዲፖዚት ነው። ዳይሬክት ዲፖዚት ማለት ገንዘባችን ቀጥታ ዲፖዚት ማድረግ እንደሆነም አይተናል። ሌላኛው ዴቢት እና ክሬዲት ካርድ የሚሉ ጉዳዮች ናቸው። እንግዲህ ዴቢት ካርድ ማለት ኦልሬዲ የኛ ካርድ ከአካውንታችን ጋር ይገናኛል። ከዛ በኋላ የምንገዛውን እቃ ስንገዛ ከአካውንታችን ገንዘቡ ይቀነሳል እንደማለት ነው። ክሬዲት ካርድ ማለት ደግሞ ኦልሬዲ ካርዱን የሚያዘጋጅ አካል አለ። ለምሳሌ የፋይናንሻል ተቋም ብለን ብንወስድ ካርዱን ካዘጋጀልን በኋላ ካርዱን ይሰጠናል። በአግሪመንት መሰረት እቃዎችን ስንገዛ ከባንኩ ሂሳብ ይወጣል ማለት ነው። ዳት ሚንስ ፋይናሊ እንከፍለዋለን ማለት ነው። ይሄ ክሬዲት ካርድ ይባላል ማለት ነው። ሌላኛው ሞባይል ባንክ ባጭሩ ስልክ ተጠቅመን ትራንስፈር ማድረግ እንደሆነም አይተናል ማለት ነው። ሌላኛው 5.7 ኢንዲጂነስ ፋይናንሻል ኢንስቲትዩሽን የሚሉ ጉዳዮችን አይተናል። ኢንዲጂነስ ማለት እንግዲህ ሀገር በቀል ፋይናንስ ተቋማት የሚባሉ ቤዚካሊ ዳርቱ ኢንዲጂነስ ፋይናንሻል ኢንስቲትዩሽን እቁብ እና እድር የሚሉ ጉዳዮችን አይተናል። ከዛ በኋላ ጠቀሜታዎቹ ምንድናቸው? የእድር ጠቀሜታው ምንድነው? የእቁብ ጠቀሜታ የሚለውን በሰፊው አይተናል ማለት ነው። እነዚህን ካየን በኋላ እንግዲህ ሪቪው ኩዌሽኖችን በሚገባ እንሰራለን ማለት ነው። ፓርት 1 write through if the statement is correct or false if not correct for the following questions below። እንግዲህ ትክክል የሆነውን ጥያቄ ትክክል በሉ፣ ትክክል ያልሆነውን ጥያቄ ደግሞ ሐሰት በሉ ነው የሚለው። question number 1 banks are intermediaries between the depositor and the borrowers። ባንኮች በዲፖዚተሮች እና በቦሮዎች መካከል ኢንተርሚዲየር ናቸው፣ በመካከል ላይ ይገኛሉ ነው የሚለው። the answer is true። question number 2 the allocation of saving and investment is undertaken in financial markets። እንግዲህ ሴቪንግ እና ኢንቨስትመንት በፋይናንሻል ማርኬት አንደርቴክ ይካሄዳል ነው የሚለው። that means ዋናው የፋይናንሻል ማርኬት ሮል
የሴቪንግ እና ኢንቨስትመንቶች በዲፖዚተር እና በቦሮ መካከል ዳትም ባጭሩ በዲማንድ እና ሰፕላይ መካከል ፍሎ ማድረግ ነው። then the answer is true. Question number 3, financial institution include banks, insurance and microfinances. that means ፋይናንሻል ኢንስቲትዩሽን የምንላቸው ዋናው ሚናቸው ከፋይናንስ ጋር በተገናኘ ነው። ባንኮችን፣ ኢንሹራንስ ካምፓኒዎችን፣ ማይክሮ ፋይናንሶችን ያካትታል ማለት ነው። modern banking started. Question number 4, in Ethiopia modern banking started in 1991. እንግዲህ በኢትዮጵያ ሞደርን ባንክ የሚባለው 1906 ሐረር ከተማ ላይ የተመሰረተው ማለት ነው። ስለዚህ በ1991 ሞደርን ባንኪንግ አይደለም። ሞደርን ባንኪንግ የተመሰረተው እንግዲህ በሚኒሊክ ጊዜም እንደሆነ መናገር እንችላለን። ስለዚህ አራተኛው ፎልስ ነው ማለት ነው። ፓርት 2 choose the best answer from the alternative given. እንግዲህ ፓርት 2 ደግሞ ምርጫ ናቸው። እነዚህ ምርጫዎች ደግሞ ትክክለኛው ምርጫ ምረጡ ነው የሚለው። question number 1, which of the following statement best describes financial markets? የአንደኛው ጥያቄ ስለ ፋይናንሻል ማርኬት ቤስት ዲስክራይብ የሚያደርገው የትኛው ነው የሚለው። ኤ ፋይናንሻል ማርኬትስ አር ዌር ሴቨርስ ኤንድ ኢንቨስተርስ ሚት ኤንድ ትራንዛክት። ሴም የሚያደርጉ አካላት ትራንዛክት የሚያደርጉ አካላት የሚገናኙበት ነው የሚለው። ቢ ፋይናንሻል ማርኬትስ ኢንክሪዝ the speed of transaction and they also decrease the cost. C financial markets are not regulated. D and B. then the answer is A and B ነው። ምክንያቱም እንግዲህ ፋይናንሻል ማርኬት are where savers and investors meet and transact. ሴቨሮችና ኢንቨስተሮች ትራንዛክት የሚያደርጉበት ፋይናንሻል ማርኬት ይባላል። እንግዲህ ፋይናንሻል ማርኬት እንደገና increase the speed of transaction ነው፣ ትራንዛክሽን ይጨምራል ማለት ነው። ስለዚህ the answer is D. question number 2, which of the following is not likely to be a goal of national bank? የናሽናል ባንክ ጎል ያልሆነው የትኛው ነው የሚለው። ኤ ፕሪንቲንግ ከረንሲ ኖትስ ኤንድ ማይኒንግ ኮይንስ፣ ገንዘቦቹን ያትማል፣ ኦልሬዲ ሳንቲሞቹን ደግሞ ያትማል ማለት ነው። ቢ ዲፖዚትስ፣ ሲ ማይኒንግ ሎው ኢንፍሌሽን ሬት፣ ዲ ኢንካሬጂንግ ኢኮኖሚክ ግሮውዝ። የዚህ ጥያቄ ዋና ሀሳብ የናሽናል ባንክ ወይም ደግሞ የብሔራዊ ባንክ ሮል ወይም ደግሞ ፋንክሽን ያልሆነው የትኛው ነው የሚለው። the answer is B. this is the role of commercial bank of Ethiopia. እንግዲህ question number 3, a bank is an example of A financial instrument, B financial market, C a financial institution, D none of the above. እንግዲህ ባንክ የትኛው ኤግዛምፕል ነው የሚለው። ኤ ፋይናንሻል ኢንስትሩመንት አይሆንም። ፋይናንሻል ኢንስትሩመንት የሚባሉት ለምሳሌ ትሬጀሪ ቢልስ ሊሆን ይችላል፣ ቦንድ የምንላቸው እነዚህ ፋይናንሻል ኢንስትሩመንት ይባላሉ። ፋይናንሻል ማርኬት ማለት ደግሞ ፕሬስ ዌር the two parties can meet for transaction purpose ማለት ነው። ሰው ሁለት አካላት ዲማንድ እና ሳፕላይ የሚገናኙበት እንግዲህ ፋይናንሻል ማርኬት ይባላል። ሌላኛው ፋይናንሻል ኢንስቲትዩሽን ነው፣ የፋይናንስ ተቋም ነው። the answer is C. the process of financial intermediation A creates a net cost to any economy but in unavoidable. B it is used primarily in undeveloped countries. C is used when borrower needs to obtain funds. D decrease the economy's ability to produce. እንግዲህ ፋይናንሻል ኢንተርሚዲየሪ ፋንክሽናቸው ምንድነው ነው ዋናው ኢምፖርታንታቸው ምንድነው ነው የሚለው። creates a net cost to any economy but unavoidable። እንግዲህ ኮስትን ክሬት ማድረግ አይደለም። B it is used primarily in undeveloped countries። በማደግ ላይ ባሉ ሀገራት ወይም undeveloped country ላይ primary used ይደረጋል ነው የሚለው። C is used when borrower needs to obtain funds ማለት ነው። እንግዲህ ቦሮሩ ሲፈልግ ፈንድ ሲፈልግ ይጠቀምበታል ማለት ነው። ስለዚህ ፋይናንሻል ኢንተርሚዲየሪ የምንላቸው ላይክ ባንኮች ሊሆኑ ይችላሉ፣ ማይክሮ ፋይናንስ ሊሆኑ ይችላሉ ማለት ነው። the answer is C. part 3, fill the blank space for each of the following with appropriate words. እንግዲህ part 3 ደግሞ ዳሽ ሙላ ነው። አንደኛው ጥያቄ blank and blank are indigenous financial institution in Ethiopia. then the answer is Ekobis and Idris. question number 2, blank and blank are electronic banking system. the first one is ATM, the second one is direct deposit, the third one is debit or credit card, and additionally mobile banking. question number 3, banks take blank from the households or individuals and give blank to borrowers. Depositors and loans are the answer. question number 4, the
private commercial bank were established in Ethiopia due to the blank proclamation in blank year? The answer is Monetary and Banking Proclamation number 83 Hizbar 1994 እንግዲህ ዩኒት 5 ይህን ይመስል ነበር ማለት ነው። አሁን ደግሞ ወደ ዩኒት 6 እንሻገራለን። ዩኒት 6 ኢኮኖሚክ ግሮዝ ነው። ኢኮኖሚክ ግሮዝ ውስጥ እንግዲህ ሪቪው ኦፍ ማክሮ ኢኮኖሚክ ቫሪያብል የሚባሉትን አይተናል። ፕሮብለሞችን አይተናል። አንኤምፕሎይመንት፣ ኢንፍሌሽን የሚባሉ ጉዳዮችን ዲፊኒሽን ኦፍ ሜዠሪንግ ኢኮኖሚክ ግሮዝ አይተናል። እንግዲህ ኢኮኖሚክ ግሮዝ በሁለት ዲፋይን ይደረጋል፣ ሾርት ራን እና ሎንግ ራን የሚሉ ጉዳዮችን አይተናል ማለት ነው። ከዛ በኋላ ኢኮኖሚክ ግሮዝ እና ኢኮኖሚክ ዲቨሎፕመንት ምንድነው የሚለውን ጉዳይም አይተናል። ሌላኛው 6.3 ሶርስ ኦፍ ኢኮኖሚክ ግሮዝ አይተናል። የኢኮኖሚክ ግሮዝ ምንጮች ምንድናቸው የሚሉ ጉዳዮችንም አይተናል ማለት ነው። ስለዚህ የክሩሶ የሮቢንሰን ክሩሶ ሶርሶች ምንድናቸው ያስቀመጣቸው 5 ነገሮችን አይተናል። ከዛ በኋላ ካራክተሪስቲክስ ኦፍ ፊቸርስ ኦፍ ኢኮኖሚክ ግሮዝ ምንድነው የሚለውን ጉዳይ እነዚህም አይተናል። እንግዲህ ሲሞን ኩዝኔት ያስቀመጣቸውን 5ቱን አይተናል። ቢዝነስ ሳይክል ኤንድ ኢትስ ፌዞች የቢዝነስ ሳይክልና ፌዞች ምንድናቸው የሚሉ እንግዲህ 4 ቢዝነስ ፌዞች አሉ። የመጀመሪያው ፕሮስፐሪቲ ወይም ፒክ ነው። ሪሴሽን፣ ዲፕሬሽን፣ ሪከቨሪ። ፒክ ማለት እንግዲህ ከፍተኛ ደረጃ የሚደርሰው ነው። ሪሴሽን ማለት የሚቀንሰው ማለት ነው። ዲፕሬሽን ማለት የመጨረሻው ማለት ነው። ሪከቨሪ ማለት ደግሞ ኢኮኖሚ ሪከቨሪ የሚያደርግበት እንደሆነም በዝርዝር አይተናል ማለት ነው። ከዛ በኋላ ሪቪው ኩዌሽኖችን ምንሰራበት ላይ ተገናኝተናል። አብራችሁን ዝለቁ። እንግዲህ ፓርት 1 ትሩ ኦር ፎልስ ነው። one of the source of economic growth is discovery of new factor of production። እንግዲህ አንዱ የኢኮኖሚክ ግሮዝ ሶርስ ሊሆን የሚችለው አዲስ ፋክተር ኦፍ ፕሮዳክሽን ዲስከቨሪ ሲሆን ነው የሚለው። then the answer is true. question number 2 there are no productivity difference in their factors of production between countries of the world። ውስጥ ባሉ ሀገራት መካከል የፕሮዳክቲቪቲ የምርታማነት ዲፍረንስ የለም ነው የሚለው። there is a big difference እንግዲህ ትልቅ ዲፍረንስ አለ። ይህ ዲፍረንስ ደግሞ በተለያዩ ጉዳዮች ሊመጣ ይችላል ማለት ነው። then the answer is false. question number 3 the business cycle is regular fluctuation the actual real GDP of the country around the potential real GDP። እንግዲህ ቢዝነስ ሳይክል ሬጉላር አይደለም፣ ኢሬጉላር ሼፕ ነው ያለው። that means fluctuate ያደርጋል ማለት ነው። the answer is false. question number 4 Ethiopia is one of the developed countries of the world. the answer is false. it is developing country. part 2 choose the best answer from the given alternative for each question። እንግዲህ part 2 ደግሞ ምርጫ ነው ማለት ነው። አንደኛው ጥያቄ one of the following is not a macroeconomic variable. which one? የማክሮ ኢኮኖሚክ ቫሪያብል ያልሆነው የትኛው ነው የሚለው። ኤ ኤክስፖርት፣ ቢ አንኤምፕሎይመንት፣ ሲ ኢንፍሌሽን፣ ዲ ዩቲሊቲ። ዲ አንሰር ይሆናል ማለት ነው። question number 2 goals of government includes all of the following except one። እንግዲህ ከአንደኛው ውጪ የገቨርንመንት ጎል ነው ማለት ነው። ኤ decreasing unemployment ልክ ነው። ቢ increasing economic growth፣ ሲ increasing utility፣ D controlling inflation. then the answer is increasing utility። እንግዲህ increasing utility ማድረግ የፐርሰናል ጉዳይ ነው፣ የመንግስት ሚናም አይደለም ማለት ነው። ሌላኛው እንግዲህ question number 3 economic growth is calculated by A real GDP divided by population, B real GDP this year minus last year divided by real GDP last year times 100%, C total population divided by real GDP, D none of the above. The answer is B real GDP this year minus last year divided by real GDP last year times 100% is the measurements of economic growth. question number 4 the requirements for the long-run economic growth are A continued increase in real GDP for many years። ረጅም ጊዜ ተከታታይነት ያለው የሪል ጂዲፒ ጭማሪ ሲኖር ነው የሚለው። B increasing the population for many years population ሲጨምር። C structural transformation from less productive C structural transformation from less productive agriculture to more productive industrial sector. then the answer is D and C። መልሱ ኤ እና ሲ ነው። part 3 fill the blank space with the appropriate words for the following questions. question number 1 GDP of country is a blank value of blank goods and service produced blank in the blank year.
Then the answer is market, final, in the country, and current. Question number 2. Current account surplus is when blank exceeds blank of a country. The answer is export value and import value. When export value is greater than import value, there is a trade surplus. እንግዲህ የተሻለ ንግድ ሚዛን አለ ማለት ነው። Question number 3. There are blank number of least developing countries in the world, out of which is blank in Africa, blank in Asia, and blank according to 2010 United Nations classification of the low income countries. እንግዲህ በ2010 United Nations classify ባደረገው መሰረት ነው። Then the answer is 49, 33, 15 and Haiti. እነዚህ እንግዲህ 49, 33, 15 እና Haiti የሚሉ ጉዳዮች ናቸው ማለት ነው። During expansion and blank during recession. Then the answer is peak during expansion and trough during recession. These are all about the review question of Unit 5 and Unit 6. አብራችሁ ስለዘለቃችሁ እናመሰግናለን። ሌላ ጊዜ እስከምንገናኝ ባይ ባይ።